ሄሎ ሄሎ ሄሎ! ውድ የኤኬቲዩብ ኦንላይን ትምህርት ተከታታዮች እንኳን ወደ ተወዳጁ ኤኬቲዩብ ኦንላይን ትምህርት በሰላም መጣችሁ። ዛሬ ቀጣዩንና ሰባተኛውን ኬሚስትሪን በአማርኛ ለዘጠነኛ ክፍል ትምህርት እንጀምራለን። ይህንን ትምህርት የማስተምራችሁ እኔ ኢንጂነር ተከተል እባላለሁኝ። ትምህርቱን በጥሞና እንድትከታተሉ ጥያቄን አቀርብላችኋለሁ። ይህ ትምህርት ምናልባትም ማስታወሻ ወረቀት ይዛችሁ ስራዎችን እየሰራችሁ የተግባር ልምምድ ማድረግ የሚያስፈልገው ስለሆነ ማስታወሻ ባይለያችሁ መልካም ነው። እንግዲህ ተማሪዎች፣ የዛሬው ትምህርታችን ዋና ርዕስ ወይም ደግሞ ታይትላችን ሌሰን ሰቨን ማለት ነው። ሌሰን ሰቨን ዘ ታይትል ዊች ኢዝ ኤሌክትሮን ኮንፊግሬሽን። ዘ ታይትል ኤሌክትሮን ኮንፊግሬሽን። ሶ እንግዲህ ኤሌክትሮን ኮንፊግሬሽን ወይም ኤሌክትሮን አሬንጅመንትን ስናይ ምን ማለት ነው፣ ጠቀሜታውስ ምንድን ነው የሚለውንም ነገር አብረን ማሰብ መቻል አለብን። ምክንያቱም ይሄንን ነገር ማድረግ ስንችል ከላይ ያስቀመጥነውን የትምህርቱንም ዓላማ ወይም ደግሞ ትምህርቱ ለምን መጠቀም እና ወይም ደግሞ መማር ያስፈለገበትን ምክንያት ማወቅ ከቻልን ስለ እያንዳንዱ ነገር የተሻለ ነገር ይኖረናል ብለን ማሰብ ይቻላል። እንግዲህ ተማሪዎች፣ ኤሌክትሮን ኮንፊግሬሽን ምን ማለት ነው ስንል፣ ኤሌክትሮን ኮንፊግሬሽን ማለት በአጭር ቋንቋ ደ ሲስተማቲክ አሬንጅመንት። ኤሌክትሮን ኮንፊግሬሽን ሚንስ ደ ሲስተማቲክ አሬንጅመንት፣ ደ ሲስተማቲክ አሬንጅመንት ኦፍ ዘ ሲስተማቲክ አሬንጅመንት ኦፍ ኤሌክትሮንስ ዘ ሲስተማቲክ አሬንጅመንት ኦፍ ኤሌክትሮንስ አመንግ አቬይለብል ሼልስ፣ አመንግ አቬይለብል ሼል ኦር ኦርቢትስ። እንግዲህ ኤሌክትሮን ኮንፊግሬሽን ማለት የተሰጠንን ኤሌክትሮኖች ወይም አንድ አተም ያሉትን ኤሌክትሮኖች ተገቢ በሆኑ ሼል ወይም ኦርቢቶች ላይ ማስቀመጥ ማለት ነው። ሰዎችን በወንበር ላይ ማስቀመጥ ወይም ኮንፊገር ማድረግ ማለት አንድን ነገር ስርዓት አስይዞ በተገቢ ቦታ ላይ ማስቀመጥ ማለት ነው። እንግዲህ ኤሌክትሮን ኮንፊግሬሽንም ስንል በአጭሩ ቋንቋ ደ ሲስተማቲክ አሬንጅመንትስ ኦፍ ኤሌክትሮንስ አመንግ ስዊተብል ኦር አቬይለብል ሼልስ ኦር ኦርቢትስ። እንግዲህ ይሄንን ነገር ስንመለከት አንድ አተም 10 ኤሌክትሮኖች ቢኖሩት፣ ሌላው አተም 100 ኤሌክትሮኖች ቢኖሩት በዚህ ስርዓት መሰረት ወይም ህግ መሰረት እነዚህን ኤሌክትሮኖች ተገቢ በሆኑበት ስፍራና ቦታ ላይ በቀላሉ ማስቀመጥና መደርደር ይቻላል ማለት ነው። እንግዲህ አምስተኛውን ሞዴል ከባለፈው ትምህርታችን እንደምታስታውሱት ኦር አኮርዲንግ ቱ አኮርዲንግ ቱ ደ ኳንተም ሜካኒካል ሞዴልስ አኮርዲንግ ቱ ዘ ኳንተም ዘ ኳንተም ሜካኒካል አኮርዲንግ ቱ ዘ ኳንተም ሜካኒካል ሞዴል አኮርዲንግ ቱ ዘ ኳንተም ሜካኒካል ሞዴል ዘ ሎኬሽን ኦፍ ኤሌክትሮንስ ዘ ሎኬሽን ዘ ሎኬሽን ኦፍ ኤሌክትሮንስ
The location of electrons cannot be pinpointed. It cannot be pinpointed. And can be described. Can be described only in terms of the probability of their location. እንግዲህ ተማሪዎች ይሄ ከላይ የጻፍነው አረፍተ ነገር ዋና ነጥብ ምንድን ነው ብለን ስናስብ አንድ አተም ያሉት ኤሌክትሮኖችን ስንደረድር ለምሳሌ የመጀመሪያው ሼል ኬሼል ነው ብለናል። ኬሼል ላይ ያለው ኤሌክትሮን ኳንተም ሜካኒካል ሞዴል ምንድን ነው የሚለን ያ ኤሌክትሮን እዛ ሼል ላይ መኖሩን እንጂ በትክክል በላይ በኩል ይሁን በቀኝ በኩል ይሁን በግራ በኩል ይሁን ወይም በግርጌ ወይም በታች በኩል ይሁን በትክክል ፒን ፖይንት ማድረግ አንችልም። ምንድን ነው ግን የምንለው እዚህ ሼል ላይ እንዳለ እንጂ የምንገልጸው ለምሳሌ ይህንን ነገር ወይም ይህንን አንድ የመጀመሪያው ሼል ወይም ኬሼል ነው ብንል አተሙ ያለው ኤሌክትሮን እዚህ ቦታ ላይ ይሁን ወይም እዚህ ቦታ ላይ ይሁን ወይም እዚህ ቦታ ላይ ይሁን እዚህ ቦታ ላይ ይሁን እዚህ ቦታ ላይ ይሁን በቀላሉ ፒን ፖይንት ወይም ማሳየት አንችልም። ነገር ግን ኤሌክትሮኑ እዚህ አተም ላይ እንዳለ ኤሌክትሮኑ እዚህ ኦርቢት ላይ እንዳለ እንጂ ይቺ የምትመለከቷት ኤሌክትሮን እዚህ ቦታ ላይ ትሁን ወይም በስተቀኝ በኩል ይሁን ወይም ከታች ይሁን በስተግራ በኩል ይቀመጥ ፒን ፖይንት ማድረግ አንችልም። ካንኖት ቢ ፒን ፖይንትድ በደ ፕሮባቢሊቲ ኦፍ ዴር ሎኬሽን በቃ እዚህ ኦርቢት ወይም ሼል ላይ እንዳለ እንጂ እዚህ ቦታ ላይ ነው ብለን በትክክል ፒን ፖይንት ማድረግ እንደማንችል አምስተኛውን ሞዴል ስንመለከት ወይም አምስተኛው ሞዴል ይህንን ሀሳብ ያስረዳናል። ሶ ኤሌክትሮን ኮንፊገሬሽንን እንግዲህ ስንመለከት ሌላው ማንሳት የሚገባን መሰረታዊ ነጥብ አለን። ያም መሰረታዊ ነጥብ ምንድን ነው? ኤሌክትሮን ኮንፊገሬሽንን በሁለት አይነት መንገድ ልንገልጸው ወይም ልንጽፍ እንችላለን። ኤሌክትሮን ኮንፊገሬሽን ኤሌክትሮን ኮንፊገሬሽን ኦፍ ኤሌመንትስ ካን ቢ ቪውድ ኢንቱ ቱ ዌይስ እንግዲህ ሁለት አይነት ወዮች ወይም መንገዶች አሉ። into two ways. የመጀመሪያው መንገድ ወይም የመጀመሪያው የምንገልጽበት መንገድ the main shell electron configuration ሲሆን ወይም main energy level ሲሆን ሁለተኛው ሰብ ሌቭል ኤሌክትሮን ኮንፊግሬሽን
ሰብ ሌቭል ኤሌክትሮን ኮንፊግሬሽን ምን ሲል ኤሌክትሮን ኮንፊግሬሽን ኤንድ ዘ ሰከንድ ዋን ኢዝ ዘ ሰብ ሌቭል ኤሌክትሮን ኮንፊግሬሽን ምንድነው ልዩነታቸው? አንዱን ወደ ሌላው እንዴት መቀየር እንችላለን? የሚል ጥያቄ ሊነሳ ይችላል። እነዚህን ነጥቦች ግን አብረን እየሰራን ስለምንቀጥል ጥያቄውን በቀላሉ መመለስ እንችላለን ማለት ነው። እንግዲህ ተማሪዎች እነዚህን ሁለት ከላይ ያየናቸውን ነጥቦች ሞር ፕራክቲካል ለማድረግ እንደ ህግ የምንጠቀምበትን ነገር ማንሳት ግዴታ ያስፈልገናል። ሶ አኮርዲንግ ቱ ዲ አውፍባውስ ቢልዲንግ ብሎክ ፕሪንስፕል አኮርዲንግ ቱ ዲ አውፍባውስ እንግዲህ ሰዎች ስም ነው። አኮርዲንግ ቱ አውፍባው አኮርዲንግ ቱ ዲ አውፍባው ቢልዲንግ ብሎክ ፕሪንስፕል ቢልዲንግ ብሎክ ፕሪንሲፕልስ ቢልዲንግ ብሎክ ፕሪንሲፕልስ ኤሌክትሮንስ ኦኩፓይ ደ ሎስ ኢነርጂ ኦርቢታልስ ኦኩፓይ ደ ሎወስት ኢነርጂ ኦርቢታልስ the lost energy orbitals available before entering a higher energy orbital before entering a higher energy orbitals higher energy before a higher energy orbitals እንግዲህ ተማሪዎች የዚህ ነጥብ ዋነኛ ጽንሰ ሐሳብ ምንድነው የሚያነሳው? ደረጃ መውጣት ስንፈልግ የመጀመሪያው ደረጃን ረግጠን ወደ ሁለተኛው ደረጃ ቀጥሎ ወደ ሶስተኛው ቀጥሎ ወደ አራተኛው ቀጥሎ ወደ አምስተኛው ያለን እንቀጥላለን። ከታች ወደ ላይ ስንወጣ at the same time ከላይ ወደ ታችም ስንወርድ መጀመሪያ ከላይ ያለውን እንረግጣለን ቀጥሎ ዝቅ ያለውን ደረጃ በደረጃ እየረገጥን መሄድ እንዳለብን እናቃለን። እዚህም ላይ ልናነሳ የፈለግነው መሰረታዊ ነጥብ ኤሌክትሮኖችን ስንደረድር መጀመሪያ መጻፍ የሚገባንና ማስቀመጥ የሚገባን ሎወስት ኢነርጂ ሌቭል ላይ ያሉትን መሆን አለበት። ሎወስት ኢነርጂ ኦርቢታል ላይ ያሉትን ጽፈን ነው ወደ ሃየር ኢነርጂ ኦርቢታል ወዳላቸው መሄድ የምንችለው። መቼም አንደኛውን ደረጃ ሳንረግጥ ሁለተኛውን ደረጃ ልንረግጥ አንችልም። ወይም ምግብ ለምሳሌ ስንመገብ ከእጅ ወደ አፍ አድርገን ካፋችን እያለ ወደ ታች የሚሄድበትን ነገር ማስታወስ እንችላለን እንጂ አንድ ሰው ምግብ ሲመገብ በአቋራጭ ካፉ ትቶ ወደ አንገቱ ሊያስገባ አይችልም። አፉን ትቶ ወደ አንገቱ ምግብ ማስገባት አይችልም ማለት ስርዓቱ ያንን ነገር ስለማይፈቅድ። እዚህ ጋርም ኤሌክትሮኖችን ስንደረድር ሎስት ኢነርጂ ሌቭል መጀመሪያ መሞላት አለበት። ያንን ሳንሞላ ወደ ሁለተኛው ወደ ሶስተኛው ምንሄድ ከሆነ የጻፍነው ወይም ያስቀመጥነው የድርደራ ወይም ኮንፊግሬሽን ትክክለኛ ሊሆንልን አይችልም ማለት ነው። እንግዲህ ተማሪዎች ይሄንን አውፍባው ቢልዲንግ ብሎክ ፕሪንሲፕል ምንድነው ስንል አኮርዲንግ ቱ
According to the Aufbau's building block principle or according to the diagonals rule. According to the diagonal rule ወይም Aufbau building block principle ምንድን ነው ስንል ከላይ የተቀመጡትን ሁለቱን መንገዶች እዚህ ላይ አንድ ላይ ያጣቀስን እንጻፍ። ኤሌክትሮን ኮንፊግሬሽን በሜን ሼል ሊጻፍ ይችላል ወይም በሳብ ሼል ይጻፋል ስንል ከዲያጎናል ሩል ተነስተን እነዚህ ሁለት ያልናቸውን ሜን ሼል ኮንፊግሬሽን እና ሳብ ሼል ኮንፊግሬሽን ምን እንደሚመስሉ ወይም እንዴት ልንጠቀምበት እንደምንችል እያየን እንቀጥል። ሶ ደ ሎስ ኢነርጂ ሌቭል እንግዲህ ማስቀመጥ የምንችለው ሰብ ሌቭሎችን ቅድም አይተናል። ኤስ ሰብ ሌቭል አለን፣ ፒ ሰብ ሌቭል አለን፣ ዲ ሰብ ሌቭል አለን፣ ኤፍ ሰብ ሌቭል አለን። ስለዚህ ቀዳሚው ነገር ምንድን ነው? እነዚህን ነገሮች በትክክለኛው ቦታ ላይ መደርደር። የመጀመሪያው ዋን ኤስ ሰብ ሌቭል ነው። ቀጥሎ ቱ ኤስ ሰብ ሌቭል፣ ቀጥሎ ስሪ ኤስ ሰብ ሌቭል፣ ቀጥሎ ፎር ኤስ ሰብ ሌቭል፣ ቀጥሎ ፋይቭ ኤስ ሰብ ሌቭል፣ ቀጥሎ ሲክስ ኤስ ሰብ ሌቭል እና ሰቨን ኤስ ሰብ ሌቭል። አሁን ላሉን ኢለመንቶች እነዚህን ሳብ ሌቭሎች በማስቀመጥ ቁጥሩ በቂ ስለሆነ እስከ ሰቨን ኤስ ይበቃናል። አስፈላጊ ሆኖ ከተገኘ ግን መቀጠል ይቻላል። ኤይት ኤስ፣ ናይን ኤስ፣ ቴን ኤስ እያለን መቀጠል እንችላለን ማለት ነው። ሁለተኛው ሰብ ሌቭል አይነት ፒ ሰብ ሌቭል ነው። የምንጀምረው ከስንተኛው ይሆናል ማለት ነው? ከሁለተኛው ቱ ፒ፣ ስሪ ፒ፣ ፎር ፒ፣ ፋይቭ ፒ፣ ሲክስ ፒ እና ሰቨን ፒ። ይህም እንዳስፈላጊነቱ መቀጠል እንችላለን። ሶስተኛው ሰብ ሌቭላችን ዲ ሰብ ሌቭል ነው። ሶ ሶስተኛውን ሰብ ሌቭል ወይም ዲን ከሶስተኛው እንጀምራለን። ስሪ ዲ፣ ፎር ዲ፣ ፋይቭ ዲ፣ ሲክስ ዲ፣ ሰቨን ዲ። አራተኛው ሰብ ሌቭላችን ኤፍ ሰብ ሌቭል ነው። ከአራት እንጀምራለን። ፎር ኤፍ፣ ፋይቭ ኤፍ፣ ሲክስ ኤፍ ኤንድ ሰቨን ኤፍ። እነዚህን ከደረደርን በኋላ ተማሪዎች እዚህ ጋር እንግዲህ ዲያጎናል ሩልን ስንጠቀም ከየት መነሳት አለብን የሚለውን ነገር ግራ እንዳያጋባችሁ መነሳት ያለብንን ዳይሬክሽን በብሮክን ላይን አሳያችኋለሁ። ምክንያቱም ከተሰመረ ሼድ ተደርጎ ፊደሉ እንዳያጠፋብን በብሮክን ላይን ላሳያችሁ። ሶ ስንነሳ የመጀመሪያው የምንነሳበት ሰብ ሌቭል ኤስ ሰብ ሌቭል ነው። የመጀመሪያው ኤስ ሰብ ሌቭል። በመቀጠል አሁንም ከቱ ኤስ እንቀጥላለን። ቀጥለን ቱ ፒ ሰብ ሌቭልን ነክተን አት ደ ሴም ታይም ስሪ ኤስ ሰብ ሌቭልን ተጠቅመን እንጨርሳለን። ቀጥለን ስሪ ፒ ስሪ ፒን እንነካና ቀጥሎ ፎሬስን ተጠቅመን እንጨርሳለን። ኔክስቱ ፎር ፒ ስሪ ዲን እንጠቀምና አሁንም አት ደ ሴም ታይም ፎር ፒን ነክተን በመጨረሻ ፋይቭ ኤስን ነክተን እንጨርሳለን። ኔክስት ፎር ዲን እንነካና ፎር ዲን ተጠቅመን ኔክስት ፋይቭ ፒን ኤንድ ኔክስት ሲክስ ኤስን እንጨርሳለን። በመቀጠል ፎር ኤፍን ተነስተን ፎር ኤፍ ዘን
5D then 6P መጨረሻ ላይ 7S ነክተን እንጨርሳለን ቀሱ ወደሚያሳያችሁ አቅጣጫ ማለት ነው በመቀጠል 5F ነክተን 6D አካተን መጨረሻ ላይ 7P ላይ እንጨርሳለን next 6F ቀጥሎ 7D ነክተን እንጨርሳለን በመጨረሻ 7F ን አስምረን እንጨርሳለን ማለት ነው ኦኬ so እዚህ ጋር እንግዲህ ከላይ ማናገርም እንደቻልኩት S sub level S sub level S sub level holds only 2 electrons S sub level መያዝ የሚችለው ስንት ኤሌክትሮኖችን ነው? ሁለት ኤሌክትሮኖችን ቢበዛ ማለት ነው። ቢበዛ ሁለት ኤሌክትሮኖችን ብቻ ይይዛል። ሁለተኛው ሰብ ሌቭላችን P ሰብ ሌቭል or P ሰብ ሼል maximum holding capacity መያዝ የሚችለው የኤሌክትሮን ቁጥር 6 ኤሌክትሮኖችን ብቻ ነው። P it is maximum holding capacity which is 6 electron the third sub level which is d sub level d sub level it holds 10 electrons d sub level ስንት ኤሌክትሮኖችን ይዛል 10 ኤሌክትሮኖችን ይዛል አራተኛው sub levelችን f sub level ነው f sub level it holds 14 electron እንግዲህ ተማሪዎች እነዚህን እያንዳንዱ ሰብ ሌቭል መያዝ የሚችልበትን አቅም ካየን ከላይ ያሰመርናቸውን መስመሮች ስርዓት አስይዘን سنናስቀምጣቸው የሚከተለውን ይመስላል ስራታ ሲዘን ስንደረድር የሚከተለውን ይመስላል the order of filling the order of filling the sub levels or the sub shells the sub shell or sub levels is given as እንዴት መደርደርና ማስቀመጥ እንችላለን ስንል ቀጣዩን ወይም ደግሞ የሚከተለውን ይመስላል ኦኬ so የመጀመሪያው ቅድም ምናልን ስንሞላ ወይም ስንነሳ ኤሌክትሮን ስንደረድር ማለት ነው ከሎስት ኢነርጂ ሌቭል መነሳት አለብን so ሎስት ብለን የምንጠራው ምን ጊዜ sorry lost ብለን የምንጠራው sub level ምን ጊዜም 1s ነው sub levelችን የመጀመሪያው ምን ጊዜም 1s ነው ስለዚህ ስንጀምር ምን ብለን እንጀምራለን ማለት ነው 1s ብለን እንጀምራለን s ደግሞ ወይም s sub shell መያዝ የሚችለው የኤሌክትሮን ቁጥር ስንት ነው ብለናል 2 ነው ብለናል s sub level መያዝ የሚችለው የኤሌክትሮን ቁጥር ስንት ነው? 2 ነው። የትኛውንም ፒስ እናይ መያዝ የሚችለው የኤሌክትሮን ቁጥር 6 ነው። D 10 ነው F 14 ስለሆነ እነዚህን ቁጥሮች ጨምረን አሟልተን እየጻፈን እንቀጥል። So S it is maximum capacity 2. So you have to write 1s 2. 1s 2 next the next sub level ማን ነው ማለት ነው 2s next 2s 2p ከዚህ ስራውቱን ያያያችሁ ተማሪዎች 1sን አስቀመጥን ቀጥሎ 2sን አስቀመጥን በመቀጠል የምንነሳውም ከዚህ ቦታ ላይ ስለሆነ 2pን አስቀመጥን ከ2p ቀጥሎ ያለው ቀስቱን እንደሚያሳየን 3s ነው
ሶ ስሪ ኤስን ማስቀመጥ እንችላለን። ኔክስት ስሪ ኤስ። ስሪ ኤስን ካስቀመጥን በኋላ ቀጣይ ማን ነው? ስሪ ፒ ነው። ከኦርደሩ ማየት እንደምንችለው ስሪ ፒ ነው። አፍተር ስሪ ፒ ዩ ሃቭ ቱ ራይት ፎር ኤስ። ቀጣያችን ፎር ኤስ ሰብ ሌቭል ነው። ፎር ኤስን ካስቀመጥን በኋላ አሁንም ቀስቱን ተከትለን ስንሄድ ቀጣዩ ማን ነው? ስሪ ዲ ነው። ስሪ ዲ። ስሪ ዲን ጽፈን ቀጣዩ ፎር ፒ፣ ቀጥሎ ፋይቭ ኤስ። ስሪ ዲ ኔክስት ፎር ፒ ኔክስት ፋይቭ ኤስ ጻፍን። ፋይቭ ኤስን ካስቀመጥን በኋላ አሁንም ቀጣዩ ስንመለከት እዚህ ኦርደር ላይ ፎር ዲ ነው። ስለዚህ እዚህ ቦታ ላይ ማንን ማስቀመጥ አለብን? ፎር ዲ፣ በመቀጠል ፋይቭ ፒ እና ሲክስ ኤስ። ፋይቭ ፒ ቀጥሎ ሲክስ ኤስ ቀጥሎ ከሲክስ ኤስ በኋላ ቀጣያችን ማን ነው? ፎር ኤፍ ነው። ፎር ኤፍ በመቀጠል ፋይቭ ዲ ኔክስት ሲክስ ፒ እያለ ቀስቱን እያያችሁ ማስቀመጥ ትችላላችሁ ማለት ነው። ነገር ግን የመሸከም አቅማቸውንም አብራችሁ እያስቀመጣችሁ መሄድ አለባችሁ። ለምሳሌ ቅድም ምናልን ኤስ ሳብሼል ማንኛውም ኤስ ሳብሼል ቢበዛ ሁለት መያዝ ይችላል። ነገር ግን እንደ ቁጥሩ ሁኔታ አንድም ልናስቀምጥ እንችላለን ወይም ሁለቱንም የግድ ማስቀመጥ ሊኖርብን ይችላል። ያንን የምንወስነው መቼ ነው? የተሰጠንን ጥያቄ መሰረት አድርገን ጥያቄዎችን መመለስ ስንችል የምንወስነው ይሆናል ማለት ነው። ስለዚህ የትኛውም ኤስ ሰብ ሌቭል ኢትስ ማክሲመም ሆልዲንግ ካፓሲቲ ዊች ኢስ ቱ ሶ ዩ ሃቭ ቱ ራይት ቱ። የትኛውም ፒ መሸከም የሚችለው ስንት ነው ብለናል? ስድስት። ኤስ ቱ ፒ ሲክስ ኤስ ቱ። ዲ ስንት መያዝ ይችላል ብለናል? አስር። ኤኒ ፒ ስንት መያዝ ይችላል? ስድስት። ኤስ ማክሲመም ካፓሲቲ ቱ፣ ዲ ቴን፣ ፒ ሲክስ፣ ኤስ ቱ። ኤፍ የትኛውም ኤፍ መያዝ የሚችለው 14 ኤሌክትሮን ነው። ስለዚህ 14 መጻፍ አለብን። ዲ ቴን ፒ ሲክስ እያለ ይቀጥላል ማለት ነው። ጥሩ። እነዚህን ኦርደሮች ካየን በኋላ ምንድነው የምንሰራው ብለን ስናስብ ወይም እንዴት መተግበር እንችላለን ስንል የሚከተለው ምሳሌ ጋይድ ላይናችን ይሆናል፣ ወይም እንደ መመሪያ አድርገን ሌላኛውን ጥያቄ እየሰራንበት እንቀጥል። ሶ ዘ ፈርስት ኤግዛምፕል ራይት ዘ ኤሌክትሮን ኮንፊግሬሽን of the following elements using one or a using a in sub level or using subshell b or the second ሁለተኛው የምንጽፍበት ዘዴ main energy level main
energy, the main energy level. Okay. ስለዚህ እነዚህን ሁለት energy ወይም ደግሞ electron configuration መጻፊያ ዘዴዎች ወይም ደግሞ ህጎችን ተጠቅመን የነዚህን ኤሌመንቶች configuration እናስቀምጥ። የመጀመሪያው ኤሌመንታችን carbon ነው። The second element, which is chlorine, and the third element, which is iron. Gri, kutrochun be metakem. ኤሌክትሮን ኮንፊግሬሽን ማስቀመጥ እንችላለን ማለት ነው። ጥሩ። ሮማን ነምበር 1 the element is carbon. አቶሚክ ነምበር 6 ማስ ነምበር 12 እነዚህን ትምርቶች ከባለፈው ማስታወስ ይችላል። ሁል ጊዜ ሱፐርስክሪፕት ወይም ከላይ የሚጻፈው ቁጥር የኤሌመንቱ ማስ ነምበር እንደሆነ ከስር የሚጻፈው ቁጥር የኤሌመንቱ አቶሚክ ነምበር እንደሆነ ከባለፈው ሌሰኖቻችን ማስተዋወስ ትችላላችሁ ወይም ታስታውሳላችሁ። ሶ ከስር የተጻፈው ቁጥር እንደምታዩ 6 ነው። ስለዚህ ኤሌመንቱ ያለው የኤሌክትሮን ብዛት 6 ነው ማለት ነው። ሶ ካርበን it has 6 electrons. እንግዲህ 6 electron እንዳለው ከቁጥሩ ማወቅ ይችላል። ጥያቄው እነዚህን 6 electronዎች እንዴት እናስቀምጥ? Using sub level and main energy level. ስለዚህ የመጀመሪያው using sub level ላይ ስንመጣ carbon 6 12 የዚህን ኤሌመንት ኮንፊግሬሽን ለማስቀመጥ ስድስቱን የት ቦታ ላይ እንደርድራቸው ነው ጥያቄ። ስድስቱን የት ቦታ ላይ መደርደር አለባቸው ነው ጥያቄ። ስለዚህ በህጉ መሰረት ወይም according to Aufbau's building block principle የመጀመሪያው lowest energy level ብለን የጠራነው 1s ነው። ሎር ኢነርጂ ሌቭላችን 1s ነው። s ደግሞ ስንት ይዛል? 2 ኤሌክትሮን። ስለዚህ ስጽፉት ምን ይሆናል? 1s2 ሲነበብም 1s ስኩዌር ማለት የለብንም። ስናነብ ወይም ፕሮናውንስም ስናደርግ ቁጥሮቹን እየጠራን መሄድ አለብን። 1s2 not 1s ስኩዌር። ከ1s ቀጥለን ቀጣይ ሰብ ሌቭላችን ማን ነው? በዲያጎናል ሩል መሰረት 2s ነው። አሁንም s ስንት ኤሌክትሮን ነው የሚይዘው? የትኛውም s 2 ኤሌክትሮን። ስለዚህ 2s2ን ጻፍ። እንግዲህ አስተውስ ተማሪዎች፣ አተሙ ያለው ኤሌክትሮን ስንት ነው? 6 ነው። የመጀመሪያው s ላይ 2ቱን አስቀመጥን። ሁለተኛው s ላይ 2 አስቀመጥን። የሚቀረን ስንት ኤሌክትሮን ነው? 2። ስለዚህ ቀጣዮቹን 2 ኤሌክትሮኖች p ላይ እናስቀምጣለን። በኦርደሩ መሰረት 2p2 p እስከ 6 መያዝ ይችላል። ነገር ግን እኛ ያለን አጠቃላይ 6 ነው። ሁለቱን እዚህ አስቀመጥን ሲደመሩ በአጠቃላይ 6 ስለሞላ p ላይ በፍጹም ከሁለት በላይ ማስቀመጥ አይፈቀድም ማለት ነው። so this is the sub level configuration. This is sub-level configuration. Sub-level configuration-ን በትክክል የተገነዘበ ተማሪ main energy level-ን ለመስራት አይቸገርም ወይም ቢን ለመስራት
በፍጹም አይቸገርም ማለት ነው። ምክንያቱም ከላይ የተጻፉትን ቁጥሮች መሰረት አድርጎ በቀላሉ ማስቀመጥ ስለሚችል። ተማሪዎች እዚህ ጋር ቀደምም ስናገር እንደነበረው ማስታወሻ ይዛችሁ እየሰራችሁ እንደሆነ አስባለሁ። ከፊት ለፊት ተጽፎ የምታገኙአቸው ቁጥሮች ሼሉ ማን እንደሆነ ይነግሯችኋል። ከፊት ለፊት ለምሳሌ እዚህ ጋር አሁን የምትመለከቱት አንድ ቁጥር አለ። አንድ ቁጥር ማለት የመጀመሪያው ሼል ማለት ነው። ያ የመጀመሪያው ሜን ሼል ኬ ሼል ተብሎ ይጠራል። ከመጀመሪያው ሼል ስንነሳ ኬ ሼል ብለን እንጠራዋለን። ከፊት ለፊት ሁለት ተጽፎ ደግሞ ካገኛችሁ እነዚህ ሁለት ቁጥሮች ሁለተኛው ሼል መሆኑን ይገልጽላችኋል። ስለዚህ ሁለተኛው ሼላችን ደግሞ ማን ነው? ኤል ሼል ይሆናል ማለት ነው። ነገር ግን 3 የተጻፈ ነገር ስለሌለ እነዚህ ሁለቱን ብቻ ጽፈን ማስቀመጥ እንችላለን። ሶ 1 ማለት የመጀመሪያው ሼል ነው። ስሙን ማን ነው አለን? አዎ ኬ ሼል ነው አለን። እዚህ ሼል ላይ መቀመጥ የሚችሉት ከላይ የተቀመጡት ኤሌክትሮኖችን እየደመራችሁ መሆን አለበት። ለምሳሌ በአንድ የሚጀምር 1s ብቻ ነው። ስንት ኤሌክትሮን አለን? 2። ሶ ኬ ላይ መቀመጥ ያለበት የኤሌክትሮን ቁጥር ስንት መሆን አለበት? 2 ማለት ነው። ኬ ላይ መቀመጥ የሚችለው ቁጥር 2 ነው። ነገር ግን ወደ ኤል ሼል ወይም ሁለተኛው ሼል ላይ ግን ስንመጣ 2 ኤል ሼል እንደሆነ ይነግረናል። እዚህም የምታገኙት 2 ኤል ሼል መሆኑን ይነግራችኋል። እዚህ ሁለተኛው ሼል ላይ ያሉት ኤሌክትሮኖች ቁጥር ግን ከላይ ያሉትን ደምራችሁ ማስቀመጥ አለባችሁ። ምክንያቱም እነዚህም ሁለት ኤሌክትሮኖች ሁለተኛው ሼል ላይ ነው፣ እነዚህም ሁለት ኤሌክትሮኖች ሁለተኛው ሼል ላይ ነው። ስለዚህ ስትደምሩት በአጠቃላይ ሁለተኛው ሼል ስንት ይዞ እናገኛለን ማለት ነው? 4 ኤሌክትሮኖች ይዞ እናገኛለን። ስለዚህ ስጽፉ ምንድነው ማለት ነው? 2-4 ወይም ኬ ሼልና ኤል ሼልን ከላይ ጽፋችሁ ኬ ሼል ላይ 2 እንደያዘ ኤል ሼል ላይ 4 እንደያዘ ማስቀመጥ ይቻላል ማለት ነው። ስለዚህ የመጀመሪያውን ጥያቄ መልስ መስጠት ይችላል ማለት ነው። ካርበን 12 ማስ ነምበሩ ሲሆን የኤሌክትሮኑ ቁጥር ግን ስንት ነው? 6። ምክንያቱም አቶሚክ ነምበሩ 6 ስለሆነ። ወደ ሁለተኛው ጥያቄ ስንመጣ ወይም ቢ ወደ ሁለተኛው ጥያቄ ስንመጣ ኤሌመንቱ ክሎሪን ነው። ዘ ኤሌመንት ኢስ ክሎሪን። ስለዚህ ከስር የተጻፈው ቁጥር 17 ስለሆነ ሶ ዘ አተም ኦር ዘ ኤሌመንት ሃዝ ዘ ኤሌመንት ሃዝ ኢት ሃዝ 17 ኤሌክትሮንስ 17 ኤሌክትሮንስ። ስለዚህ በመጀመሪያው ህግ ተጠቅመን ስንሰራ ወይም ሰብ ሌቭል the first one is 1s, the second 2s, next 2p, next 3s and next 3p ተደምሮ ግን ከ17 መብለጥ ስለሌለበት መቁጠር አለብን። 2 እና 2 4 4 እና 6 10 10 እና 2 12 ፒ ላይ የቀረን ቁጥር 5 ስለሆነ ፒ ላይ 5 ጻፍ። ሶ this is what do we call it the sub level configuration. This is the sub level configuration. The sub level configuration. ሁለተኛው ላይ ስንመጣ ቅድም ባየነው ህግ መሰረት the main energy level configuration ላይ ስንመጣ አንደኛው ሼል ስንት ይዟል? 2 ይዟል። ሁለተኛው ሼል በድምሩ ስንት ይዟል? 8 ይዟል። ሶስተኛው ሼል በአጠቃላይ ወይም ኤም ሼል ማለት ነው ስንት ይዟል? 7። ስለዚህ
ሁለት ሲደመር ስምንት አስር፣ አስርና ሰባት አስራ ሰባት። ሶ ዲስ ኢዝ ደ ሜን ሼል ኮንፊግሬሽን። ሜን ሼል ኤሌክትሮን ኮንፊግሬሽን ብለን እንጠሯለን። ሜን ሼል ስንል ዩዚንግ ሜን ኢነርጂ ሌቭል ኬኤልኤምኤን እያልን ማስቀመጥ እንችላለን። ሶስተኛ ምሳሌ አድርገን የወሰድነው ወይም የሰራነው አይረን ነው። አይረን አቶሚክ ነምበር 26 ማስ ነምበር 56። ሶ ከላይ እንዳየነው ሁሉ ዘ ኤሌመንት ሃዝ 26 ኤሌክትሮንስ 26 ኤሌክትሮኖች አሉት። ስለዚህ 26 ኤሌክትሮኖች ካሉት የመጀመሪያው መልስ ዩዚንግ ዘ ሰብ ሌቭል ኮንፊግሬሽን ዩ ሃቭ ቱ ራይት ዘ ሎስት ኢነርጂ ሌቭል 1s ኔክስት 2s ኔክስት 2p 3s 3p እና 4s ከ26 እንዳይበልጥ እንደምር 2 እና 2 4 4 እና 6 10 10 እና 2 12 እና 6 18 እና 2 20 6 ይቀረናል። 4s-ን ከጻፍን በኋላ ቀጣዩ 3d ነው። በዲያጎናል ሩል ህግ መሰረት ኦርደሩን ቅድም ስንሰራው እንዳያችሁት ቀጣዩ 3d ነው። So this is the sub level configuration. ሜን ኢነርጂ ሌቭል ኮንፊግሬሽን ላይ ስንመጣ ተመሳሳይ የሆኑትን እየደመራችሁ በማስቀመጥ ቦታ ቦታቸውን መለየት አለባችሁ። ኬ ኤል ኤም አስፈላጊ ከሆነ ኤን ኦ እያላችሁ ትቀጥላላችሁ። ሶ አንደኛው ሼል ሁለት ኤሌክትሮን ይዟል። ሁለተኛው ሼል በድምሩ ስምንት ይዟል። ሶስተኛው ሼል ሶስት ሶስት ሶስተኛው ሼል በድምሩ ስንት ይዟል? ከላይ ያሉትን ስደምሩ 14። ኤስ ላይ ሁለት አለን፣ ፒ ላይ ስድስት አለን፣ አሁንም ሶስተኛው ላይ ሆኖም ዲ ላይ ስንት አለን? ስድስት። ስንደምረው 14። አራት ማለት አራተኛው ሼል ማለት ነው። ኤን ሼል ያለው የኤሌክትሮን ቁጥር ሁለት ነው። ስለዚህ ኤሌክትሮን ኮንፊግሬሽናችን ምን ሆነ? 2 8 14 2 This is the main shell electron configurations. Okay. እነዚህን ካየን ቀጣይ የሚሆነው ምንድን ነው? ህጎቹን መሰረት በማድረግ ወይም ከላይ ያየናቸውን ህጎች መሰረት በማድረግ እነዚህን ጥያቄዎች ትሰራላችሁ ማለት ነው። ኤክሰርሳይዝ 7 ኤንድ ዘ ኢንስትራክሽን ራይት ዘ ኤሌክትሮን ኮንፊግሬሽን ራይት ዘ ኤሌክትሮን ኮንፊግሬሽን። ተማሪዎች ኤሌክትሮን ኮንፊግሬሽንን የገባው ተማሪ ስለ አንድ ኤሌመንት የህይወት ታሪክ ያለ ምንም ችግር ማውራት ይችላል። ያለ ምንም ችግር አጠቃላይ ባህሪያቶችን አጠቃላይ ስላለው ኮምፓውንድ ባህሪ ወይም ሊሰራ ስለሚችለው ኮምፓውንድ ወይም ፕሮፐርቲ፣ ከለር፣ ሪአክቲቪቲ የተለያዩ ነገሮችን በቀላሉ መገንዘብና መግለጽ ይችላል። ምክንያቱም ኤሌክትሮን ኮንፊግሬሽን ያወቀ ተማሪ ፔሪዮዲክ ቴብልን ወይም የሚቀጥለውን ቻፕተራችንን ማለት ነው ያለ ምንም ችግር በቀላሉ ሊረዳ ስለሚችል በደንብ እንዲገባችሁ ያስፈልጋል። ኤሌክትሮን ኮንፊግሬሽን በደንብ እንዲገባችሁ ያስፈልጋል። ሶ ራይት ዘ ኤሌክትሮን ኮንፊግሬሽን ኦፍ ዘ ፎሎዊንግ ኤሌመንትስ the following elements using a sublevel
ቢ ሜን ኢነርጂ ሌቭል። ሜን ኢነርጂ ሌቭል። ኦኬ ሶ ዘ ፈርስት ኩዌስችን ኦር ነምበር 1 the first question or number 1 sulfur atomic number 16 and the second question gallium ga or gallium atomic number 31 the third question is argon atomic number is 18 the fourth question which is calcium atomic number 20 the fifth element which is rubidium atomic number 37 the next element which is zinc atomic number 30 and the last element which is copper atomic number 29 ሰባተኛው ላይ ግን ተማሪዎች በጥንቃቄ የተወሰነ ማብራሪያዎች ከጥያቄው በኋላ ከሰራችሁትና ከመከራችሁት በኋላ ማየት እንችላለን ምክንያቱም ተጨማሪ አንድ መሰረታዊ ነጥብ አለ በትክክል ለምትሰሩ ተማሪዎች ግን አይ ዱ አፕሪሺየት ዳት ሪፈር ማርጋቹ ነገሮችን መስራት ስትችሉ እንደ አይነት ተማሪ መበረታታት የሚገባው ስለሆነ አይ ዱ አፕሪሺየት ዳት ስቱደንት እንግዲህ ተማሪዎች ከላይ ያየናቸውን ወይም ከላይ ያነሳናቸውን ነጥቦች በያዛችሁት ማስተዋሻ አማካኝነት የበለጠ ፕራክቲስ ማድረግ እንዳለባችሁ አጽንኦት ሰጣችኋለሁ ስለዚህ ትምርቱን ወይም ከላይ ያየነውን ይመስላል እንግዲህ ይሄንን ትምርት በጥሞና ስለተከታተላችሁኝ ከልብ ያመሰግንኩ ትምርቱን እንደተለመደው ላይክ በማድረግ ወይም ለጓደኞቻችሁ ሼር በማድረግ ትምርቱ ለሌሎች እንዲዳረስ ማድረግን እንዳትረሱ ሁልጊዜም የኤኬቲዩብ ጥያቄና ከናንተ ለናንተ የሚያቀርበው ሐሳብ ነው ትምርቱን ስላዳመጣችሁኝ ስለተከታተላችሁኝ እጅግ እጅግ በጣም አመሰግናለሁ መልካም ቀን መልካም ውሎ